አብዛኞቹ የመኪናችን ኤሌክትሪክ ሲስተሞች የሚያልፉት በፊውዝ ነው። ስለዚህ ፊውዛችን ችግር ሲኖረው ፊውዙን ቼክ ለማድረግ ቴስት ላይት ያስፈልገናል። ዛሬ የምናየው ቴስት ላይት እንዴት በቀላሉ መስራት እንደምንችል ነው። በመጀመሪያ የሚያስፈልጉንን ማቴሪያሎች ስናይ የመጀመሪያው ኤሌክትሮድ ነው፣ ኤሌክትሮድ ቁራጭ። ሁለተኛው የአምፖል ትንሿ ተሰኪ አምፖል መደብ። ሶስተኛ አምፖል ራሷን አምፖል ትንሿ ተሰኪ አምፖል ያስፈልገናል። አራተኛው ገመድ ሲሆን ኤሌክትሪክ ገመድ ናስሮ የሚያስፈልገናል። ሌላውና የመጨረሻው ደግሞ የአምፖል መደቡ ላይ የሚሰካ ሶኬት ያስፈልጉናል። እነዚህ ነገሮች ያስፈልጉናል። መጀመሪያ ወደ ስራ ስንገባ የምናደርገው የኤሌክትሮድ ቁራጫችንን ላዩ ላይ ያለውን የምትበየደው አምፓርት ፈርፍረን እናወጣታለን ማለት ነው። እንደምታዩት በፒንሳ በማንኛውም ነገር ሊሆን ይችላል። ላዩ ላይ ያለውን ነገር ፈርፍረን እንዲህ እንደምታዩት ጽድት አድርገን ሙሉ ለሙሉ እናወጣዋለን ማለት ነው። ያው ከዛ ቀጥሎ የምናደርገው ሽቦውን የአምፖል የትንሿ ተሰኪ መደባችን ላይ ይሄው እንዲህ በመታየት መልኩ እንደዚህ አጥፈን ቤንድ አድርገን እንከቷለን ላዩ ላይ ማለት ነው። ከዛ በኋላ የመደባችን ላይ እንሰኳለን። የትንሿ ተሰኪ መደባችን ላይ ሶኬቱን ይሄው እንደምታዩት እንደዚህ ከሰካነው በኋላ ምን አደርገው አምፖሏን ከላይ እናደርጋታለን። ከዛ ከታች ሁለቱ እግር ላይ ያለውን ሁለት ገመዶች አሉ። ግራውንዱን እንልጠውና ምን አደርገው ከምኑ ጋር ነው አሁን ይሄ ብረቱን ቤንድ ያደረግነው የኤሌክትሮኑ ቁራጭ ላይ እንጠቀልለዋለን ማለት ነው። ይሄው እንደምታዩት ልክ እንደዚህ እንጠቀልለዋለን። ከተቀለልነው በኋላ ይሄው እንደምታዩት ማለት ነው አንደኛዋን እግርም እንልጣታለን። አሁን ሁለቱ እግር አንደኛውን ብረቱ ላይ ጠቅልለነዋል። አንደኛውን ደግሞ ልጠን የቀድም ያስቀመጥነው ገመድ አምጥተን ማስረዘም ስላለብን ረጅም መሆን ስላለበት ቴስት ላይቱን እሱ ላይ እንጠቀልለዋለን ማለት ነው ገመዱን። ከዛም በኋላ ምንድን ነው የምናደርገው በናስትሯችን የኤሌክትሪክ የተላጠውን ቦታ እንጠቀልላለን። እንደገና ደግሞ ኤሌክትሮድ ቁራጩ ላይ የጠቀለልነውንም ብረት እንጠቀልለዋለን ልክ እንደዚህ እንደምታዩት ማለት ነው። ከጠቀለልነው በኋላ ኦልሬዲ ምንም የሚቀር ነገር የለም። ቴስት ላይታችንን እንደምታዩት አልቋል ማለት ነው።